የአማራ ክልል የመንግስት ኮሚኒኬሽን በክልሉ ባለፉት ሶስት ሳምንት እየተወሰደ ስላለው የውስጥ ህግ ማስከበር እርምጃ የደረሰበትን ሁኔታ አስመልክቶ መግለጫ ሰጥቷል በመግለጫውም የውስጥ ህገወጥነትና ወጥነትና አልበኝነት ላይ በተደረገው ህግ ማስከበር ስራ በአንድ በኩል የወገንን ኃይልና ህዝቡን ያጠናከረ ብሎም ብርታትን የሰጠ ሲሆን በሌላ በኩል ደግሞ የጠላትን አጠቃላይ ሁኔታ ቅስም የሰበረ ስለመሆኑ የመንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነ ተናግረዋል ጠላቶች ክልሉን የተርምስ ማዕከል ለማድረግ የውስጥ ባንዳዎችን ተጠቅመዋል ሲሉም በዚህም ህገወጥ የንግድ እንቅስቃሴዎች ባለሀብቶችን በግዳጅ ገንዘብ አምጡ ማለትና ሌሎች ህገወጥ ተግባራት ተበራክተው እንደነበር አንስተዋል እናም የህግ ማስከበሩ ምን ያህል አስፈላጊ እንደነበርና የህግ ማስከበር እርምጃው ባይወሰድ ክልሉ የከፋ ችግር ውስጥ ሊወድቅ ይችል እንደነበር ተናግሯል አንዳንድ ግለሰቦች ይሄ ጊዜው አይደለም በዚህ መንገድ ህግ የሚከበርበት አይደለም ኤግዛክትሊ ትክክለኛው ጊዜ አሁን ነው ከዚህ በላይ ህግን ባናስከብር ከዚህ በላይ በተቀናጀ መንገድ ህግ የማስከበር ስራ ውስጥ ባንገባ አማራ ክልል ሊደርሰው የሚችለው ጥፋት በጣም አደገኛ ይሆናል ጠላት እንደፈለገ ሊያንቧርቅበት ፍላጎቱን ሊያሳካበት ያሰበውን ስትራቴጂ ማክሸፍ ካለብን የመጀመሪያው ጉዳይ የውስጥ አንድነታችንን ማጠናቀር ነው የውስጥ ሰላማችንን ማረጋገጥ ነው የውስጥ ስርዓት አልብኝነትን መልክ ማስያዝ ነው ሰው የተሰራው ይሄ ነው ማለት ነው ስርዓት የማስያዝ መልክ የማስያዝ ነው የተሰራው ስራ ስለዚህ በዚህ ላይ ብጅታ ሊኖረን አይገባም ማለት ነው የህግ ማስከበሩ እንደ ክልል ብቻ ሳይሆን እንደ ሀገር እየተወሰደ ነውም ብለዋል እናም በዚህ ህግ ማስከበር ምን ውጤት ተገኘ ለሚለው አቶ ግዛቸው ሲናገሩ አሁን ላይ ህዝቡ በሰላም ወጥቶ መግባት መቻሉ የመጀመሪያው ስኬት ስለመሆኑ ገልጸዋል ከምንም በላይ በደንብ በግላጭ የሚታየው በከተሞች ወይም በተለይም ደግሞ ችግሩ በነበረባቸው አካባቢዎች ላይ ህዝቡ ሚኒመም እፎይ ብሎ ማረፍና መተኛት ችሏል ማለት ነው ያለ ስጋት መንቀሳቀስ ጀምሯል ህዝቡ ይሄ ትልቅ ስኬት ምንም የተፈጠረ ነገር የለም በሌላው በኩልም በግልጽ ሲደረግ የነበረው የመሳሪያ ልውውጥ የቆመበት የጥይት ተኩስ በእጅጉ የቀነሰበት ህግ ወጦች ለህግ እንዲቀርቡ የተደረገበት የህግ ማስከበሩ ውጤት ሆኖ በመግለጫው ተነስቷል በዋናነት ብዙ ሰው ነው የተያዘው ከተያያዙት ውስጥ የትኩረት ማካከል ተደርጎ እየሄደ ያለው የመጀመሪያው የመንግስት አካል የሆነ አካል ነው የታጠቀ የነበረ በተለያየ መንገድ የከዳ ሊሆን ይችላል ትጥቁን የሸጠ ሊሆን ይችላል ይሄ ኃይል በቁጥጥር ስር ውሏል ስለዚህ የመንግስት ፀጥታ ውስጥ የነበረውን ኃይል ነው የመጀመሪያው ታርጌት ተደርጎ በስፋት እየተያዘ ያለው ማለት ነው እንጂ እንደሚወራው አይገባ ሰው አይደለም እየተያዘ ያለ ዋናው ትኩረታችን ስ የታጠቀ የታጠቀ የሰለጠነ መሳሪያ ያለው ኃይል ነው ለመያዝ የተደረገው በዚህ ሂደት ዋነኞቹን ችግር ፈጣሪዎችን ለመያዝ ተችሏል መግለጫው አያይዞም የዚህ ህግ ማስከበር ዋና ስኬቱ የውጭ ጠላት ሴራና ፍላጎትን ያከሸፈ መሆኑንም የተናገሩት ህግን የማስከበሩ ስራም በቀጣይ ተጠናክሮ የሚቀጥል ሲሆን ትኩረት የሚሆነውም ተፈላጊ ወንጀለኞች ለህግ ማቅረብ የኮንትሮባንድ እንቅስቃሴን ማስቆም ተጠርጥረው ህግ ፊት የቀረቡትን ፍትህ ማሰጠት ቀጣይ የህግ ማስከበሩ ትኩረት ሆኖ ተጠቅሷል ከዛ ባለፈም ከመንግስት አካላት ውጭ የታጠቁ አካላት ጋር በተያያዘም ቀጣይ ሊደረግ የታሰበውን ነገር መግለጫው አስቀምጧል በአንድ በኩል ወደ ስራ የሚገቡትን አካላት አደራጅተው ወደ ስራ የማስገባት ስራ ወደ እርሻ የማስገባት ስራ የትኩረት ነጥብ አድርገ እንሰራለን በሌላ በኩል እንደ ደግሞ በሚኒሻ የማደራጀት መንግስታዊ ቅርጽ የማስያዝ ማለት ነው ታጠቀውን ያህል መንግስታዊ ቅርጽ እንዲመራው አድርገው የማደራጀት በሚኒሻ የሚገባውን መስፈርቱን ና ስነ ምግባሩን እንዲያሟላ አድርገው ስልጠናም ሰጥቶ በዚህ ስር ማሰማራት በተመሳሳይ መስፈርት ያሟላ መታገል የሚችል ከሆነ ደግሞ የልዩ ኃይልን መስፈርት የሚያሟላ ከሆነ በልዩ ኃይል ጭምር የሚገባበትን መንገድ የማመቻቸት እና መንግስታዊ ይዘት የማስያዝ ስራውና መንግስት በሚመራው ደረጃ እንዲደራጅ አድርጎ የመደጋገፍ ስራው የሚቀጥል እንደሆነ መታየት መቻል አለበት ማለት ነው